ዛሬ የምናየው ዩቲዩብ ላይ እንዴት አድርገን በሰው ቪዲዮ እንዴት ገንዘብ መስራት እንዴት እንደምንችል አሳያችኋለሁ። በቀላሉ የሰው ቪዲዮ ዩቲዩብ ላይ አፕሎድ በማድረግ ብቻ ገንዘብ መስራት እንዴት እንደምንችል አሳያችኋለሁ። ለማንኛውም ባይል ነኝ ከኦብሊክ ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። የመጀመሪያው የምናደርገው ነገር ምንድነው? ክሬቲቭ ኮመን የሚባሉ ቪዲዮዎች አሉ ዩቲዩብ ላይ ሲለቀቁ ማለት ነው። ማንኛውም ሰው እኔንም ጭምር ቪዲዮ አፕሎድ ሳደርግ ክሬቲቭ ኮመን ብዬ አፕሎድ ካረኩኝ በቀላሉ ማንኛውም ሰው የኔን ቪዲዮ ዳውንሎድ አድርግቶት የፈለገውን ያህል አዳዲስ ነገር ጨማምሮበት መልቀቅ ይችላል። ከዛም በሱ ገንዘብ መስራት ይችላል ማለት ነው። ስለዚህ ዛሬ የማሳያችሁ እንዴት አድርገን ክሬቲቭ ኮመን የሆኑ ቪዲዮዎችን እንዴት በቀላሉ ማግኘት እንችላለን፣ ከዛ በኋላ እንዴት አድርገንስ አፕሎድ ማድረግ እንችላለን የሚለውን እናያለን ማለት ነው። ለማንኛውም ይሄ ቪዲዮ ከተመቻችሁ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ እያደረጋችሁ ተከታተሉኝ። በቀላሉ ምንድነው የምናደርገው? በቀላሉ ዩቲዩብ ላይ ሰርች እናደርጋለን። ለምሳሌ ምንድነው ሰርች የምናደርገው? የሆነ አንድ ቪዲዮ እንበል፣ አማርኛ ሙቪ ሊሆን ይችላል። አማሪክ ሙቪ ብዬ ሰርች አደርጋለሁ፣ ሰርች ባሩ ላይ ማለት ነው። ሰርች ስታደርጉ ይወጣላችሁ ነገር ይኖራል። እዚህ ጋር ፊልተር አለ፣ ዩቲዩብ ፊልተር ያደርግላችኋል። አድቫንስድ ፊልተር አለ። እዚህ ጋር ፊልተርስ የምትለዋን ክሊክ ታደርጋላችሁ። እሷን ክሊክ ካደረጋችሁ በኋላ እዚህ ጋር ክሬቲቭ ኮመንስ የሚል አለ፣ ፊቸርስ ስር ማለት ነው። እቺን ክሬቲቭ ኮመንስ የምትለዋን ክሊክ ታደርጓታላችሁ ማለት ነው። አሁን ክሬቲቭ ኮመንስን ከመረጣችሁ በኋላ የሚወጡት ፊልሞች እዚህ ጋር የምታዩቸው ፊልሞች በአጠቃላይ እነዚህ ምንድናቸው ማለት ነው? ክሬቲቭ ኮመንሶች ናቸው ማለት ነው። በቀላሉ ምን እናደርጋለን መሰላችሁ? ለምሳሌ እዚህ ጋር ሁለተኛ ላይ አለ እሱን መርጣለሁ። እሱን መርጥና ከፍተዋለሁ። ስከፍተው ወደ ታች ወርጄ አሳያችኋለሁ። ክሬቲቭ ኮመን ይሁን አይሁን የሚለው ማለት ነው። እዚህ ጋር ከቻናሉ ስር ዲስክሪፕሽን አለ። ሾው ሞር የምትለዋን ክሊክ አርግቼ ወደ ታች ስንወርድ ክሬቲቭ ኮመን አትሪቢዩሽን ላይሰንስ ይላል። ስለዚህ እዚህ ጋር ላይሰንሱ ክሬቲቭ ኮመን ስር ያለ ነው ማለት ነው። እነዚህ ሰዎች ይህን ቪዲዮ እያወቁም ሆነ ሳያውቁ ክሬቲቭ ኮመን አርግተውን የለቀቁት። ስለዚህ ይህንን ቪዲዮ እኔ ዳውንሎድ አርግቼ ድጋሚ ብጭ ነው በዚህ እይታ ማግኘት ይችላለሁ ማለት ነው። ስለዚህ ይህንን ከፈለግኩኝ እኔ አሁን በአይዲኤም ዳውንሎድ አርግቼ መጫን እችላለሁ ማለት ነው፣ ወደ እኔ ዩቲዩብ ቻናል ማለት ነው። ይህንን ድጋሚ አፕሎድ አርግቼ መጫን እችላለሁ። ነገር ግን ክሬቲቭ ኮመን ላይ ማወቅ ያለባችሁ ነገር አንዳንዴ ክሬቲቭ ኮመን ሆኖ እንትን ይሆንባችኋል፣ ኮፒራይት መጣብን ምናምን የሚሉ ልጆች አሉ እና ሜክ ሹር ክሬቲቭ ኮመን መሆኑን በደንብ አረጋግጡ፣ እንደዚህ እንዳሆኑ ማለት ነው። ክሬቲቭ ኮመን እና ፕላስ ደግሞ ከተለያዩ ሶሻል ሚዲያ ላይ ሰብስባችሁ የምታመጧቸው ነገሮች ያው ዋጋ ያስከፍሏችኋል ማለት ነው። ስለዚህ በዚህ በቀላሉ መንገድ እንደዚህ ክሬቲቭ ኮመን ማውጣት ትችላላችሁ። ነገር ግን ክሬቲቭ ኮመን ብላችሁ ያመጣችሁትን ነገር ቪዲዮ ማለት ነው ከዩቲዩብ ላይ ያገኛችሁትን ወይም ከሌላ ሳይት ላይ ክሬቲቭ ኮመን ሪዩዝድ አሎድ ከሆነ ማለት ነው ድጋሚ መጠቀም የሚፈቀድበት ቪዲዮ ካገኛችሁ ድጋሚ ኤዲት አድርጉት። አንዳንድ ነገሮችን ኤዲት አድርጉት፣ ቀይራችሁ የተወሰነ አስተካክላችሁ አፕሎድ ለማድረግ ሞክሩ። ያለበዛ ጥሩ አይደለም፣ ስትራይክ ይላክባችኋል ማለት ነው ከባለቤቱ። ስለዚህ እንደዚህ በዚህ በቀላሉ መንገድ እንደዚህ አፕሎድ ማድረግ ትችላላችሁ ማለት ነው። እኔ አሁን ቪዲዮውን ዳውንሎድ ካረኩ በኋላ በቀላሉ ይሄን ቪዲዮ አፕሎድ ማድረግ እችላለሁ ማለት ነው ለቻናሌ፣ ምክንያቱም ክሬቲቭ ኮመን ነው ማለት ነው። ቼክ ሳረገው ማለት ነው። በዚህ መንገድ ቼክ ብታረጉ አሪፍ ነው ቪዲዮውን ለመልቀቅ ማለት ነው። ክሬቲቭ ኮመን ከሆነ ማንኛውም ቪዲዮ መለቀቅ ይችላል። የራሱ የሆነ ሎ አለው፣ ህግ አለው፣ ላይሰንሶች አሉት። እነዚህን ከፈለጋችሁ ማንበብ ከፈለጋችሁ ዲቴል ማየት ትችላላችሁ፣ አስቀምጥላችኋለሁ ማለት ነው ስለ ላይሰንሱ እና ክሬቲቭ ኮመን ነው የሚባለው። ክሬቲቭ ኮመንን እንደዚህ በቀላሉ አይታችሁ አረጋግጣችሁ ቪዲዮ ብለቁ የተሻለ ገንዘብ መስራት ትችላላችሁ። እናንተ የግዴታ ቪዲዮ ዩቲዩብ ላይ መስራት አይጠበቅባችሁም። የሰው ቪዲዮ አፕሎድ እያደረጋችሁ እንዲህ ገንዘብ መስራት ትችላላችሁ ማለት ነው። ለማንኛውም ከተመቻችሁ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ አድርጉ።